پاسپورت است از گرب تازه که زیگو چالاگو بر دمیک بلو اتکامو سرعت نیوچن نیسرا حالا فیش لر میجان دمیوستم یه میگریشن از اگر نت اگر گلوتی سر حالا فیست. به این پی امیر سب سب و گویی یاد دگویی آنوم که تل هاگرای مرتانسار آنستنیان دم. یه بریکس امروز تابال هگرات به مرابعانی بالای نت میزه ورون یه نگرینکس کاسه میزال ماست به کوچونه یه مارچ یهونم که تا چونی متعلق هفتن تایش کرده سوی مسوان نانو چنچ. تناسل لیم بر گامین دم نامش آتشی تیپ تلویزیون نوی تی وی هم سه ساعت اند که تلنو خزینه آتشو گارانتنه دگفرین. ابرا چون کویوها چادر گودای چناس کرد مالو. Yes, Aramusana policy kerelaccha Afrika garat siete pandoan dahonacchi yesanam guvernas Aramusana komisiona sawgam. Yesanam guvernas Aramusana komisiona mararochna federal takwamate yesanam guvern makkatate akfil halafiyoch be 21 zerfoch betekede zerf takkor yemusana sigat tnat report gimgama kairon. Yetegabaddede ballo budget amet beherayuna yesanam guvern gimbatana yesaramusana policy tsegashto beziu madreg gibat ndemisettebet takkomwal. Be madreku yetegenyut yesanam guvernas Aramusana commission یا موسنا مکلکل زرف مکتیل کمیشنر رشته اسفاو موسنا با لملا اقتصادی مهابرای ناپولیتیکای مزبات مفتدم لحاظ دقتن کفت مونو تکسو لافیکا گرات پولیتیکای قسم مفتدر یه فتراتش میگنیار بلوان مکتیل کمیشنر واقلام موسنا لامکان نسیت راجد تو کامن نباوک باوکات بکه هنی سو های لاسفر لگالم بلوان بکتایی هفت مزگبام به دیجیتال تناکرون دمیکاتل تناکروال مدرکو به نگاهولت دمیکاتلشون بهرایی از ارموسنات گلاس که نفایدان نه نیاگات اموتک دارو توشم بهرایی از یاسنام گوار گمباتان از ارموسنات پلیسی امن شاداس ساتناتم سند نه دیجیتال تکنولوژی از ارموسنات گلاس فایده یمیلو سندش لایویت میکریونال. یه گفتنام زرف به تکنولوژی به من گف مرتن مساددگی برلتم. دمیگبایی من گسامراش کردم. یه فدرال نایک لامراش با ساینس موزه میسگاجونی گبرنا ساینس آوردی گویند توال. یه سیدا مانا یه دبوم مرایی تپه کلوچی میگبرنا لاماتوت اتوچ لیگی تاکر باهال. بعد ریون لیگی تاکر کربوتی گبرنا لاماتوت اتوچ مکه کلم. یه سبل اتکلت نافرافره یه بون نام که ما کمم یه مارنا یا سامرتوچ میگنجو بتال. لارتنیا سامنت یه تگوبنی میگنجم یه ساینس آوردی. بامچو هورن دمیتانا که ریپورتراتشن والدین تامرزاگ باسردن. به گرایش زمان لامستنی آرنگواده شرایط ماتمر ها گبر که متوسط میلیون برای کارمند تکمیت علاشون شگنیوش مزگایش تاچون یه زونو گبر ناممرا گلزه. برای مکلیلی گرایش زمان گبر نال گبر نامرتا منت بسات او تقریبا به گامسنوسن دینا به مدبنیه یه مهرساب لاماتوت اتام مامرتا سواس سرایت کنایونه گنیل. به مدبنیه مسنول ماسرام که همسالت شکتر مرت بلای به ماکران اسراسوس نت و مسیلیان کنتال سب لمساب سب تاکنو. کسرات نت باندی میلیون کنتر مرتب مساف سمتشان تگرتوال. اما سنجاو یارانگواده شرایط ماتمر ها گبرک مزگیجیتمن دزون که متوزت این میلیون برای زرفه بزوی کنمیت که میترلا چوچ گنج مزگاش تاچون تنگروال. بته از وجه تامت یارانگواده شرایط مرها گبر کانت بخولت میلیون برای میون فرافریچ گنجش لات کلام مزگاش تاچون گلسوال. بازر زروده من ملکت هاچو گذاشتن نلفلن ابراچون گیو. ایتالیا ولی کفته اند تو دام ایتالیا ولی برسه کنم ماما اند فدرس اند تابتر اند تامر یه مایفلگ یه ماینمن یه ماینگر یه مایتنتنیلدم ایتالیا ولی برسه کنم ماما اند تو دام آمراچن لباچن اجچن سیتاساسرنا کوندم به تو چاچینگار سدمرن اگرچنن ماننس نامگن با سنتالگ بیچان تاریک مسرات الان نگرایی دارم. تاریک مسرات مجبوری تیجکان. به گنزلای مجبوری تیجکان. به گزیلای مجبوری تیجکان. به تیچتوش لای مجبوری تیجکان. بالام لای من دنک با چوگرات نکاتموچ نیویورک ندوبای. بزیگوش چاچو دم. بزیگوش چاچو لاب. بزیگوش چاچو آتند. یتگانه بناچو. زاری یه نسراست نسرا. یمین سوپن تیچلوچن نه نکته آوچ سایهون مایتیال دبن لطولت یتون یالون کرسن نه یتیست دکنو آون این یتولت خزیلا کنگرنجی یان نسنجر ایکا بدن یتیست لوت مالت سونم دزیا یاد رگنسن هیچ
يمن منيات يمن فلكون يا مالك يتوابت إثيوبيا مجنبات شالا. بشجر كتماع كهجوت مريت ورا غار بتعز يمكن أونه هج ماسك برمجة يكتمان هولن تنايرجت لمارجا جت مهون كنتيباوم دكتور تشوما الدنيا جلزو شجر كتماع سيمسرت كفتنيا هجوت يمريت ورا رانا بربلوال كنتيباوم كتاب شو بالشا يأوبين زجبان يكربوال يكتموش من مسرات لما عبر عوينا إيكونامي عوية تتك أميناتي على لومينا يلاك أبا مهونو لأغر ردغت يمي عبر كتو تاستواز وكفتنيانو يهوننا بأوروميا كلل كتموش بميفل لغولك اندايادغو قدموين ببرو سرات تقدارو تندنبر كأوبين نغارك ويتاد الرغوت يشجر كتماس تدار كنتيبا دكتر تشوما الدنيا ينقر اللو يأوروميا كلل بهزب قدر بتقام بزونو يأوروميا كلل بمريت سايز بتقام تلقنو جن نزي يمرت صفاتنا يمرت حزب قطرو يفلقا بيهون كتمينت كليلو منم لو تعمتا مكناتهم كتمينت يا تكنولوجي منجنا كتمينت يا مابراي لوت كتمينت يا بزونا غير متاقين ببوتان يأوروميا كللاوي منغست كتموش لنواريو تشاچو مچون ديهونو عداديس كتموشن بماواكر يتوسنو تندقمو بماواهد با ايكونومي لما تناكر يسرابا اللوسرا شجر كتمام مصرتون دكتر تشوما الدنيا قلزوال يشجر كتمان هلن تناوي يرغت لما رقاقت هقوت انتن يمكلاك السرا بسفات يتسرامهونون تقومو بتليم هقوت يمري توررعاننا ماسفافيان لماسقوم مونو ناس قنزبوال لك كتموان التقواقوامة مندنو ود هكي ماسك برنو يقبانو هكي لماسك برنو درقنو مندنو مجمرا بكل الدرجة بكتما درجة بكتما درجة تاسك فورس ما قوامنو تاسك فورس ها قوامن زي تاسك فورس لاي هكوت قنباتا من اندوان تواييل يالون هوني تا اتقنن بكفلة كتما درجة صفافي يهزبنك انناكي اكايدن يجب أن نكون نائم بجهة سايحون يجب أن تحقق لتوشغا تواعيين من اندوهن هقوت قنباتا يهين كتر رسم بوحالا هقوت قنباتا وشم مليجيسنو يهيرنو شجر كتماسي مسرت بكفتن ياهوني تا هقوت يمريت ورابطن سرافابت وقت مهونو نمتنا قروال شجرن سنناقواكم نزي نغروش كاكوت روشي بوهن منجج بسفاتم بمتقنم بتقن بزو نبرو ለምሳሌ የህገወጥ ግንባታውን በተመለከተ በጣም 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 ለመግለጽ በሚከብድ ሁኔታ የህገወጥ ግንባታ የበዛበት ነበር አንዳንዶቹ እንደሚሉት ጭራፍንም እስከ 50 እስከ 60% የህገወጥ ግንባታ ያለባቸው አብዛኞቹ መሬቶች በህገወጥ ግንባታ የተያዙ ናቸው በከተማዋ እየተወሰደ ያለው የህግ ማስከበር ተግባር ብሄርን የለየ ተደርጎ የሚነዛው መረጃ መሰረተ ቢስ መሆኑንም ነው ከንቲባው የገለጹት እኛ ያፈረሰኛ ለነው ህገወጥ ግንባታ ነው እኛ ያፈረሰኛ ለነው መሬትን በህገወጥ መንገድ ያዘናካል ነው እኛ ስናፈርስ ብሄርክ ማን ነው ብለን ጠይቀን አይደለም ያፈረሰኛ ለነው አንድ አካል መቅረብ አይችልም ብሄርክ ማን ነው ተብሎ የፈረሰበት አካል የለም ስለዚህ እኛ ስናፈርስ ህገወጥ የቤት ግንባታ ነው ማለት ነው የህገወጥ የቤት ግንባታ ስናፈርስ ቤቱ በሄር የለውም በሃይማኖት ተቋማት ላይ የተወሰደው ርምጃም አስቀድሞ ከእምነት አባቶች ጋር ውይይት ከተደረገ በኋላ መሆኑንም ተናግረዋል 24% ብቻ ነው የሃይማኖት ተቋማቶች በስርዓትና በህግ ግንባታ ውስጥ ያሉት ስራ ውስጥ ያሉት ማለት ነው ከ76% በላይው በህገወጥ መንገድ ነው እየተገነባው ይሄ ሂደት አንዳንዴ በጣም የሚያሳዝነው እንደግልም የሚያሳዝነኝ ምናልባት ለወደፊቱም ለሀገርም ለህዝባችንም ችግር የሚሆነው የሃይማኖት ተቋማቶች ህግን የማያከብሩ ከሆነ የሃይማኖት ተቋማቶች የህግን የበላይነት የማያስተምሩ ከሆነ ምን አይነት ማህበረሰብ እንደምንገነባ ነው እኔ ጥያቄ ውስጥ የማስከበው ማለት ነው ይሄ ግን እንዳለ እኛ ይሄ ሁሉ ችግር ይያለ ያወቀን ይሄን ስለተረዳን ምንድነው ያደረግነው ከሃይማኖት አባቶች ጋር የተዋየ ነው የሸገር ከተማ አስተዳደር በቀጣይም በህጋዊ መንገድ የመሬት ጥያቄ ለሚያቀርቡ የሃይማኖት ተቋማት በህግ አግባብ እንደሚስተናገዱ የከተማው ከንቲባ ዶክተር ተሾማ አዱኛ ገልጸዋል
የኢሚግሬሽን እና የዜግነት አገልግሎት በፓስፖርት እድሳትና ከአስቸኳይ ፓስፖርት አሰጣጥ ጋር ተያይዞ ዜጎች በህጋዊ መንገድ ከ6000 ብር በታች በሆነ ወጪ መጨረስ የሚችሉትን ለህገወጥ አሰራር ተጋላጭ በመሆን 40000 ብር በመክፈል አገልግሎት እንዲያገኙ ስለሚደረግበት ሂደት ኢቲቪ በምርመራ ጋዜጠኝነት ማረጋገጥ ችሏል። ኢቲቪ ባደረገው የምርመራ ጋዜጠኝነት ስራ ይህንኑ እውነታ ለአገልግሎቱ ህገወጥ ክፍያ እንዲከፍሉ ከተጠየቁ እንዲሁም ከከፈሉ ከዚያም ባለፈ በተቋሙ አካባቢ በመገኘት የህገወጥ አሰራሩን አገራዊ ይዘትም አሰራርም አሳይቷል። ከዜናው ጋር በተያያዘ ኢቲቪ ኢሚግሬሽንና የዜግነት አገልግሎት ተቋም የስራ ኃላፊዎች በጉዳይ ላይ መልስ እንዲሰጡ ጥያቄ ቢያቀርብም በወቅቱ ፈቃደኛ ለመሆናቸውን ገልጸን የስራ ኃላፊዎቹን እንደማስተናገድ ግን ኢቲቪ በሩ ክፍት መሆኑን አስታውቆ ነበር። ከዚህ ጋር በተያያዘ ኢቢሲ ሰሞኑን በሰራው የምርመራ ዘገባ ደንበኞች ከኢሚግሬሽንና ዜግነት ጉዳዮች አገልግሎት ፓስፖርት ለማግኘት በህገወጥ መልኩ ገንዘብ እየከፈሉ መሆኑን ማረጋገጡን ተከትሎ ተቋሙ ድርጊቱን መፈጸሙን አምኗል። በሙስና ድርጊት ውስጥ በተሳተፉ ሰራተኞች ላይ ተቋሙ እርምጃም እንደሚወስድ ገልጿል። ችግሩን በማስወገድ አገልግሎቱን ዘመናዊ ለማድረግም እየሰራሁ ነው ብለዋል። ኮሰምብራሩ ጨማሪ አለው። አቶ ብሩ ተስፋ የኢሚግሬሽንና የዜግነት አገልግሎት ዋና ዳይሬክተር ለጊዜዎት አመሰግናለሁ። እንግዲህ ኢቲቪ ዜና ከቀናት በፊት ኢሚግሬሽን እና ዜግነት ተቋም ዜጎች በህገ መንግስቱ የተፈቀደላቸውን መብት በብር እንዲገዙ የሚደረግበትን አግባብ በምርመራ ጋዜጠኝነት ለማጋለጥ ችሏል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከተቋማቹ ጋር በስልክ በድምጽ እንዲሁም በደብዳቤ ምላሽ እንዲሰጠው ጥረት ቢያደርግም ባለመቻሉ ምክንያት አየር ላይ ዜናውን ወይም መረጃውን ይዞ ወጥቷል። ስለ ጉዳዩ ያለውት እይታ ወይም ሀሳብ ምንድን ነው? በቅድሚያ ለተፈጠረ ኮሚኒኬሽን ጋፕ ይቅርታ ጠይቃለሁኝ። የተላለፈውን ዜና አይተናል። እንደዚህ አይነት ችግሮች አሉ እናውቃለን። እርምጃም በክትትልም እርምጃ ይወስደናል። ለምሳሌ ያህል ባለፉት ሁለት ዓመታት ከ2014ና 2015 ብቻ የኛም ሰራተኞች በተመለከተ ከ33 በላይ ሰራተኞች ላይ እርምጃ ተወስዷል። በዚህ ኦዲት ስርዓታችን ማለት ነው፣ በጥቆማም እኛም ባረው ክትትል ማለት ነው። እንደዚህ አይነት ኬዞች በሚገጥሙ ጊዜ ቢሮአችን ክፍት ነው። አንደኛ የቅሬታ መቀበያ ዴስክ አለ። የተዘረጋ የሙስና ሰንሰለት ከባድ ነው። እነዚህ ዜጎች ሪፖርት ያሉትን ድረስ ሪፖርት ድረሱላ አይደርስላችሁ እንደሚችል በጣም በእርግጠኝነት መናገር ይቻላል። ምክንያቱም እነዚህ ግለሰቦች የዘረጉት ያሰራር ስርዓት እናንተ የዘረጋችሁትን ወይም ለጊዜው ያገዳችሁትን ነገር ለብር ማግኛነት እየተጠቀሙት ከሆነ እናንተ ጋር ተገቢው ሪፖርት ይመጣል የሚል እምነት የለኝም። ይህንን አገልግሎት ሲፈልጉ ተገብቷቸው ግን በዛ ውስጥ ማግኘት ካልቻሉ ሁለት ነገሮችን አዘግድተናል። በዚህ አሰራር ውስጥ አንደኛ ቅሬታ ሰሚ ዴስኮች አሉ። ቅሬታ ሰሚ ዴስኮች ጋር ማቅረብ ይችላሉ። ይሄ ቅሬታ ሰሚ ዴስክ በየሳምንቱ ለከፍተኛ አመራሩ ሪፖርት ነው የሚደረገው፣ ሊስቶች በሙሉ ማለት ነው። ስለዚህ ቅሬታ ዴስኮቹ ላይ ያልተፈታው አካል ጋር ስራ ክፍል ጋር ይጨርሳሉ። ካልጨረሱ ሪፖርት ለከፍተኛው አመራር ያደርጋሉ። እዛም ላይ በአግባቡ አልተስተናገደም ካሉ ጽፈት ቤታቸው አለ። ጽፈት ቤት ላይ መጥተው ቅሬታቸውን ማቅረብ አለባቸው ማለት ነው። ከዚህ ውጪ ከፍተኛ አመራሩንም የሚያገኙበት አግባብ አለ ማለት ነው። ስለዚህ አንደኛው እኔ ማህበረሰቡ እንዲረዳ እየፈለኩ ያለሁት ችግሮቹ አሉ። አዎ። ስለዚህ መጀመሪያው ኖርማል ትክክለኛው ፕሮሲጀር መከተል፣ ከዛን ውጪ አይነት ሲገጥማቸው ደግሞ ቢያመለክቱ እኛ አስፈላጊውን እርምጃ በሙሉ ለመውሰድ ዝግጁ ነን። በቀጣይ ተቋሞት ከሙስና አሰራር የጸዳ አሰራሮቹን ያሻሻለ ተቋም ሆኖ የተሻለ ሆኖ እንዲመጣ እርሶ እንግዲህ ዋና ዳይሬክተር ነዎት፣ ምን አይነት ኃላፊነቶችን ወስደው የህዝብን እንባ ሊያብሱ ተዘጋጅተዋል? አሁን በሚቀጥለው ዓመት ውስጥ ሙሉ ለሙሉ መንግስት እያደረገ ያለው ትኩረትም ሰጥቶት ከ95% በላይ የፓስፖርት ህትመት ጋር ተያይዞ ያሉ ግብአቶች ጭምር አገር ውስጥ እንዲሆኑ የሚያስችል ስራዎች ተጠናቀዋል። የሚቀጥለው ዓመት ጀምሮ ይቀጥልን ይላሉ ማለት ነው። አንድ ሁለተኛ፣ ይህ ቴክኖሎጂ ምን ያህል ሰፊ እንደሆነ መገንዘብ ይቻላል። ይሄ ማለት ይህንን አገልግሎት የምንሰጥበት እስከ ኤምባሲዎቻችን ድረስ ያሉ የተዘረጉ ቴክኖሎጂዎች ናቸው። ይህን ቴክኖሎጂ ለመቀየር መንግስት ተዘጋጅቷል፣ በቀጣይ ዓመት ማለት ነው፣ ከዚህ ጋር ተያይዞ። ስለዚህ በቀጣይ ዓመት ጃንዋሪ፣ ጥር፣ የካቲት፣ መጋቢት ላይ
ፕሮግራሙ ላውንች ይደረጋል ፕሮግራም ሳይሆን ፕሮጀክቱ ያልቃል ይጠናቀቃል በዛን ጊዜ ውስጥ አሁን ያለን ፓስፖርት ሙሉ ለሙሉ ይቀየራል ወደ ሙሉ ለሙሉ ወደ ኢፓስፖርት ይቀየራል ማለት ወይ ኢፓስፖርት ስርዓት ስለዚህ ያኔ አሁን ያልነውን ነገር መፍታት የሚያስችል ግልጽ የሆኑ ነገሮችን ማድረግ እንችላለን ነው የመጨረሻ ጥያቄ ላንሳ በተቋሙ ውስጥ መሰል ሙስና ሰንሰለት ውስጥ ስካውጭ ይደረዘርግቶ የሚንቀሳቀሱ ግለሰቦች አሉ ለነሱ የሚያስተላልፉት መልእክት ምንድነው በሪፎርማችን ውስጥ አራት ነገሮች ላይ አተኩረን እየሰራን ነው የመጀመሪያው ሰው ኃይላችን ላይ ነው ሰው ኃይል አደረጃጀታችንን ነው ያስተካከለን ያለ ነው እየፈተሽን ያለ ነው እሱ ኢምፕሊመንቴሽን ተጀምሯል በዚህ ውስጥ እነዚህ ኃይሎች እንደማንኛው እስካሁንም በኦፕሬሽን እንዳገኘናቸው አገልግሎቱን እንዲጓደል የሚያደርጉ ተገቢውን ዜጎች አገልግሎት እንዳያገኙ የሚያደርጉ እርምጃችንን እንቀጥላለን እንወስዳለን በዚህ አደረጃጀት ሪፎርማችንም ውስጥ አንደኛው የምንፈትሸውና ነቅዘን የምናወጣው ጉዳይ ሆናል ማለት ነው ስለዚህ የጊዜ ጉዳይ ነው እንጂ እርምጃ እንወስዳለን ይገኛሉ ማለት ነው አቶ ብሩ ተስፋ ሙሉጌታ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ላጋሩት ለህዝብ ላጋሩት መረጃ እያመሰገንኩት ተከታይ የተቋማችሁ እርምጃና ያገልግሎት አሰጣጥ ስርዓቱን ከሙስና ምን ያህል ጸድቷል የሚለውን አሁን እንተገብራለን ካላችኋቸው አዳዲስ ስርዓቶች ጋር ያይዘን ምን ይመስላል የሚለውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተከታትሎ ለተቋምና ለህዝብ ይፋ የሚያደርግ ይሆናል። አመሰግናለሁ በጣም ለተሰጠኝ እድል አመሰግናለሁ። ተመልካቾች ቀደም ሲል የሄደውን ዜና ከ3 ሰዓት በኋላ ሙሉ ፕሮግራሙን የምናቀርብ ስለሆነ እንድትከታተሉን ኮዲን ጋብዛለን። አሁን በአጀንዳነት ወደ ምንመለከተው ጉዳይ ነው የምናልፈው። በኢትዮጵያ የሚሰበሰበው ገቢ ያደገ ቢሆንም ከጥቅል ሀገራዊ ምርት አንጻር አነስተኛ እንደሆነ ይገለጻል። የሀገሪቱን ውስጥ ገቢ በከፍተኛ ሁኔታ ለመጨመር የታክስ አስተዳደር ማጠናከርና የታክስ ምንጮች ማሳደግ ይገባልም ተብሏል። መሐመድ አልቃድር ተጨማሪ አለው። የተለያዩ ፈተናዎች ክስተት የዓለምን የኢኮኖሚ እንቅስቃሴ እያወረደ የሀገራትንም አቅም በእጅጉ እያዳከመ ይገኛል። ከሳህራ በታች ያሉ የአፍሪካ ሀገራትም የዚህ ፈተና ተጋላጮች ነው ዝቅተኛ የታክስ ገቢ ላይ ይገኛሉ። ኢትዮጵያም የአፍሪካ አማካኝ የግብር ገቢያቸው ከጠቅላላ የሀገር ውስጥ ምርት ወይንም ጂዲፒ ጋር ሲነጻጸር አነስተኛ ከሆኑ ሀገራት አንዷ ስለመሆኑ ይገለጻል። አንድ ሀገር ታክስ የመሰብሰብ አቅም ስታንዳርድ አለው የታክስ ጂዲፒ ሬሾ የሚባል ሰው በእነዚህ አመላካች የታክስ አሰባሰብ ሁኔታን በእኛ ሀገር ስናይ ወደ 10% በታች ነው። አቨሬጅ የሚባለው ስታንዳርድ የሚባለው ወደ 15 በትንሽ ደሃ በሚባል ሀገሮች አለ። ነገር ግን ትልልቅና የበለጸጉ ሀገሮች እስከ 30-40% ሁሉ ይሰበሰባል። በርካታ ሀገራት ከጠቅላላ የሀገር ውስጥ ምርት ጋር ሲነጻጸር ያነሰ የታክስ ገቢ ያላቸው ሲሆን ይህንንም ለማሻሻል የታክስ አስተዳደር ስርዓትን ማዘመን እንደሚገባ በኢትዮጵያ ፖሊሲ ጥናት ኢንስቲትዩት የማክሮ ኢኮኖሚ አማካሪው ዶክተር አለቃው ከበደ ገልጸዋል። የታክስ ሰብሳቢውን መንግስት አካል ገቢ ሰብሳቢ የሚባሉትን በአቅም በካፒታል ሊሆን ይችላል በቴክኖሎጂ መደገፍ ያስፈልጋል እና ታክስ አሰባሰቡንም ከተለመደው እና አድሬስ ማድረግ የሚያስቸግር አሰራር ነው ያለው። ኢንፎርማል ሴክተሩ ይበልጣል እና እነዚህን ወደ መደበኛ ታክስ ሲስተሙ ማምጣት ያስፈልጋል። ለዚህ ደግሞ በተለያዩ መንግስት አካላት በቅንጅት መስራትን ያስፈልጋል። የገቢ አሰባሰቡን ለማሳደግ የገቢ ግብርን በአግባቡ በመክፈል ለሀገር ያለውን ጠቀሜታ ማጎልበት እንደሚገባ በገቢዎች ሚኒስቴር የስጋትና የህግ ተገዥነት ስትራቴጂ ዳይሬክተር ማህሌት አምዴ ገልጸዋል። ግብር ከፋዩ በግብርና ታክስ ሂደቶች ላይ የራሱን የሆነ ዝርዝር የሆነ እውቀት እንዲኖረው ይጠበቃል። እንደዚሁም የታክስ አስከፋዩ ባለስልጣን ውስጥ የምንገኝ ሰዎች ስለ ግብርና ታክስ ለምናስፈጽመው ነገሮች በደንብ ማወቅ ያስፈልጋል ማለት ነው። ስለዚህ በቀጣይ የህፃናት ትምህርት ቤት ካሪኩለም ውስጥ ሁሉም ውስጥ ገብቶ ከመነሻው ዜጎችን የመገንባት ስለ ግብርና ታክስ ጠቀሜታ ግንዛቤ ያለው ዜጋን በማፍራት ረገድ ከትምህርት ሚኒስቴር ጋር ትልቅ ጥረት ይደረጋል። በጣም ትልቅ ተስፋ ሰጪ የሆነ ሂደት ደግሞ ይሄዳል ያለው ይሄ የብሔራዊ መታወቂያ ጉዳይ ነው። ብሔራዊ መታወቂያ በሁሉም
ቦታዎች አንድ ቁጥር ያለው ዜጋ ይኖርናል። ስለዚህ ባንክም ሲሄድ የታክስ ባለስልጣኑም ጋር ሲመጣ ንግድ ቢሮም ሲሄድ ኢንቨስትመንት ቢሮም ሲሄድ መሬትም ሲሄድ ምክንያቱም ሌላው ዓለም መረጃ ላይ ተንተርሶ ነው ታክስ በጣም የሚሰራው። ስለዚህ በትክክል በመረጃ ላይ ተመሰረተ ስራን ለመስራት በጣም ያገዘናል ማለት ነው። የሀገር ውስጥ ገቢን በከፍተኛ ሁኔታ ለማሳደግ የታክስ አስተዳደርን ማጠናከር የታክስ ምንጮችን ማሳደግ እንደሚገባ ይገለጻል። በተያዘ ዜና አትሌቶች በአትሌቲክሱ ሀገር ለማስጠራጥረት እንደሚያደርጉት ሁሉ ግብር ከፋዩም ግብሩን በወቅቱ በመክፈል የሀገሩን ኢኮኖሚ ሊገነባ ይገባል ስትል ረዳት ኮሚሽነር ደራርቱ ቱሉ ገልጻለች። በገቢዎች ሚኒስቴር የታክስ አምባሳደር በመሆን የተመረጠችው ደራርቱ ህብረተሰቡ ስለ ታክስ ያለው ግንዛቤ ለማሳደግ የበኩሏን እንደምትወጣም ተናግራለች። ፍሬው ትረታ ጭማሪ አላት። የኢትዮጵያን ክብር በዓለም አደባባይ ከፍ ካደረጉ ጀግኖች አትሌቶች መካከል ስሟ በግሉ ይነሳል። ረዳት ኮሚሽነር ደራርቱ ቱሉ የምስራቅ አፍሪካ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት እንዲሁም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የሆነችው ደራርቱ የገቢዎች ሚኒስቴር በማህበረሰቡ ዘንድ የታክስ ግንዛቤን ለመጨመርና ከዘርፉ የሚገኘውን ገቢ ለማሳደግ በታክስ አምባሳደርነት ከመረጣቸው ሰዎች መካከል አንዷ ናት። አትሌቶች በአትሌቲክስ የሀገርን ገጽታ ለመገንባት ያደረጉትን ጥረት ግብር ከፋዩም ግብሩን በአግባቡ በመክፈል የሀገሩን ኢኮኖሚ ሊገነባ ይገባል ትላለች። አትሌቲክስ እንደምታውቁት ኢትዮጵያን ባንዲራ ከፍ ለማድረግ የኢትዮጵያን ስም ለማስጠራት በተለያየ ቦታ በተለያየ ጊዜ እንደምታውቁት ከሰባ ዓመት በላይ የዘለቀና በጥሩ ስም ይዞ ጥሩ የሀገር እይታን በማሳየት የመጣ ነው። ማንኛውም እንግዲህ ነጋዴ፣ ማንኛውም ባለሀብት ስራ አጥነትን ከመቅረፍ አንጻር እንደገና ደግሞ ከዛ ባሻገር ደግሞ ከሰራው ስራ ላይ ከሚያገኘው ገቢ ላይ ወሳኝ የሆነውን ግብር ስከፍል ሀገሪቷም ደግሞ በዛው መልክ የምፈለገው መሰረተ ልማት ይሟላሉና ግብር መክፈል የሁሉም የውዴታም ግዴታም ነው ማለት ነውና ለአንድ ሀገር መሰረታዊ ነገር ነው ማለት ነው። ግብርን በታማኝነትና በወቅቱ መክፈል ማለት ነው። ግብርን በወቅቱ አለመክፈል በሀገር ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው የምትለው ረዳት ኮሚሽነር አትሌት ደራርቱ ቱሉ በቀጣይ ከገቢዎች ሚኒስቴር ጋር በመሆን የተለያዩ የግንዛቤ ማስጨበጫ ስራዎች ይሰራሉ ብላለች። ከአምስት ተነስቶ ነው አምስት ስመጣ ነው እና ሺህ መቶ የሚሆነው። ስለዚህ ማንኛችንም ግብርን በፍቅር ግብርን እንደ አንዱ ግዴታችን ወስደን ግብርን እንድንከፍል ታችኛው ህብረተሰብ የማያውቀው ህብረተሰብ በወቅቱ መክፈል አለበት። ግብርን እንግዲህ በወቅቱ ያለመክፈል አንደኛ መንግስት ለመፈለገው አላማ ወይ ፕሮግራም አይደርስም፣ ሁለትም ደግሞ ለከፋዩም ደግሞ ተጨማሪ ከምከፍለው ቅጣት ተጨማሪ ስለምኖረው ከፋዩም ወደ ሌላ ቅጣት እንዳይገባ፣ መንግስትም ደግሞ ላለመለት አላማ ወይ የሌላ ስራ እንዲያውለው ሁላችንም ተባብረን ለሀገራችን እድገት ለሀገራችን ሁሉ ነገር እንድሟላ ሁሉም ህብረተሰብ እኩል በእኩል እንድከፍል ያን ነገር እንግዲህ አውርነት ለመስጠት ከመስሪያ ቤቱ ጋር እንንቀሳቀሳለን ማለት ነው። ግብር ከፋዩ በታማኝነት ወቅቱን ጠብቆ ግብሩን እንዲከፍልም ደራርቱ ጠይቃለች። ህዝባችን ደግሞ በታማኝነት ግብሩን በወቅቱ እንድከፍልና እንደዚሁ ተባብረን ኢትዮጵያን እንድናሳድግ ሁል ጊዜ ግልጽኝነት እንድኖር እላለሁ። ሀገር የሚገነባው ህዝብም እንደ ህዝብ መንግስትም እንደ መንግስት የሚናውን ሲወጣ መሆኑም ተገልጿል። ተመልካቾች እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃ እንዲሰጡን የገቢዎች ሚኒስቴር ዴኤታ አቶ ተስፋዬ ቱሉን እዚህ ጋብዘናል። አቶ ተስፋዬ በምሽት እዚህ ድረስ ስለተገኙ እጅግ በጣም አመሰግናለሁ። ወደ እርስዎ ከመምጣቴ በፊት ግን ባልደረባችን ሜሮ ምትኩ እያዘጋጀችው አዛዊ መረጃ አለ። ለውይይት መነሻም እንዲሆነን እሱን ተከታትለን እንመለሳለን። ሜሮ በጣም አመሰግናለሁ። የገቢ አሰባሰብ አጠቃላይ ያለው አዛዊ መረጃዎች ምን ይመስላሉ? ወደ አንቺ ይልምጣል። አመሰግናለሁ አንተነህ። እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። እንግዲህ የፌዴራል መንግስት የገቢዎች ሚኒስቴር በተለይ ከቅርብ ጊዜያት ወዲህ የሚሰበስበው የገቢ መጠን በከፍተኛ ሁኔታ እያደገ መጥቷል። ከ2011 ዓ ም ጀምሮ እስከያዝነው 2015 በጀት ዓመት ድረስ ያለውን የግብር አሰባሰብ እንመለከታለን። እንግዲህ በ2011 ዓ ም 198.2 ቢሊዮን ብር መሰብሰብ ተችሏል። ባሳለፍነው ዓመት በ2014 ዓ ም ደግሞ 336.7 ቢሊዮን ብር መሰብሰብ ተችሏል። በ2015 ዓ ም በያዝነው ዓመት ማለት ነው 10 ወራት ውስጥ ብቻ 370.5 ቢሊዮን ብር መሰብሰብ ተችሏል። ይህን አሃዝ ከባለፈው ዓመት ጋር ስናነጻጸረው በአሁኑ በጀት ዓመት 10 ወራት ብቻ የተሰበሰበው ከባለፈው ዓመት የተሻለ ወይም ደግሞ ከፍተኛ ሆኖ እንመለከተዋለን ማለት ነው።
ግብር አሰባሰቡ ላይ ግን ስናይ ምንም እንኳን ከአመት አመት የገቢ ወይም ደግሞ የግብር አሰባሰቡ መጠን እየተሻሻለ የመጣ ቢሆንም ከጥቅል ሀገራዊ ምርት አንጻር ወይም ደግሞ ጂዲፒ አንጻር ስንመለከተው ግን ዝቅተኛ ሆኖ እናየዋለን። ከ10% በታች ነው። ይህ ማለት እንግዲህ ተመልካቾቻችን በተለይ ኢኮኖሚው የሚያመነጨው ሀብትን ያክል እየተሰበሰበ አለመሆኑን ነው የሚያሳየን የገቢ መጠኑ ማለት ነው። በተለይ ደግሞ ከሰሃራ በታች ባሉ የአፍሪካ ሀገራት እንኳን ከዛ በታች እንደሆነ ነው መረጃዎች የሚያሳዩት ማለት ነው። ከ14% እስከ 15% መሰብሰብ ቢቻል ደግሞ የተሻለ እንደሆነ ሀሳቦች ይነሳሉ ማለት ነው። የገቢ አሰባሰቡ ላይ ያሉ ተግዳሮቶች ምንድን ናቸው ብለን ስንመለከት ደግሞ በደረሰኝ ሽያጭ አለመከናወን ወይም ደግሞ ደረሰኝን ተጠቅሞ ሽያጭ አለመከናወን የመጀመሪያው ሲሆን፣ ኮንትሮባንድ ንግድ ደግሞ ያለ ቀረጥ ምርቶችን ወደ ውጭ ሀገር መላክ ወይም ደግሞ ከውጭ ሀገር ማስገባት፣ ህገወጥ ንግድ ያለ ንግድ ፍቃድ ስራዎችን መስራት፣ የህገወጥ ንግድ፣ እነዚህ በአጠቃላይ የገቢ አሰባሰብ ፈተናዎቹ ነው እናያቸዋለን ማለት ነው። እንግዲህ ተመልካቾቻችን የገቢ አሰባሰቡን ለማሳደግ በተለይ ኢትዮጵያ የተለያዩ ስራዎችን እየሰራች ነው የምትገኘው። ከቅርብ ዓመታት ወዲህ ላብነትን ማንሳት እንችላለን። በ2011 ዓመተ ምህረት የታክስ ንቅናቄ ተጀምሯል። ንቅናቄውም ታዲያ ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ሀሳብ እስካሁኑ ዓመት የካቲት ወር ድረስ ሲካሄድ ነበረ ንቅናቄው። ከየካቲት ወር በኋላም ታዲያ ግብር ለሀገር ክብር በሚል መሪ ቃል በመላ ሀገሪቱ ንቅናቄው እየተካሄደ ነው የሚገኘው። አንተነህና አቶ አሰፋ ያስኳቸው መረጃዎች እነዚህ ናቸው። አመሰግናለሁ። አመሰግናለሁ ሜሮን። ተመልሰናል። እዚህ እንግዲህ እንግዳችን ቀደም ሲል አስታወቅ ያለው የገቢዎች ሚኒስቴር ሚኒስትር ዴኤታ ክቡር አቶ ተስፋዬ ቱሉ እዚህ ይገኛሉ። በጣም አመሰግናለሁ። ቀደም ሲል ባልደረባ ሜሮን እያቀረበቻቸው አህዛዊ መረጃዎች አሉ። አቶ ተስፋዬ እንግዲህ ከ2011 እስከ 2015 የአስር ወራቱ ድረስ አሁን እስካሉ ስንመለከት ከ198.2 እስከ አሁን 370.5 ቢሊዮን ትልቅ ለውጥ ነው ማለት እንችላለን። ግን አሁንም ጥቅል ሀገራዊ ምርቱ ጋር ሲነጻጸር ከ10% በታች ነው የሚል ነው የዜና መነሻችንም። እና በተለይ ደግሞ ኢኮኖሚ የሚያመነጭውን ያህል አይደለም ነው የሚባለው፣ በተለይ 10% በታች መሆኑ። እና ምንድን ነው በፍጥነት ሊሻሻል ያልቻለበት ምክንያት? አመሰግናለሁ ስለጋበዛችሁ፣ እጅግ በጣም አድርጌ አመሰግናለሁ። የኢኮኖሚ የሚያመነጨውን ገቢ መሰብሰብ የምለው ከመምጣቴ በፊት እንግዲህ አሁን አንዱ ቅድም እህታችን ያቀረበችውን ዳታ ስናይ የአጠቃላይ የሀገሪቱ የገቢ እድገት በጣም የተሻሻለ የመጣበት ሁኔታ እንዳለ ያመላክታል። ይሄ ምክንያት አለው እንዲሁ ዝም ብሎ ሳይሆን ከመንግስት ለውጥ በኋላ በተለይ ከ2011 በኋላ የተለያዩ ሪፎርሞች ተደርጓል። በገቢዎች ሚኒስቴርም በተለይ በሶስት አካባቢዎች ላይ በጣም ሰፊ የሪፎርም ስራዎችን ሰርተናል። አንደኛው ከአሰራር ስርዓት ማሻሻያ ጋር ተያይዞ የሰሩ የሪፎርም ስራዎች አሉ። ሁለተኛ ከአደረጃጀት ጋር፣ ሶስተኛ እንዲሁ ከቴክኖሎጂ ጋር ብዙ የሚቀርም ነገር ቢሆን ሰፊ ስራዎች ተሰርተዋል። እነዚህ አሁን ከአመት አመት እየጨመረ የሄደበት ዋና ምክንያት እነዚህ የሪፎርም ስራዎች ውጤት ናቸው ብለን ማስቀመጥ እንችላለን። ይህ እንደተጠበቀ ሆኖ የአገሪቱ ኢኮኖሚ የሚያመነጨውን ገቢ መሰብሰብ ላይ እንደተባለው ገና ብዙ ጥረት የሚጠይቅ ነው። ይሄ ለምንድን ነው የአገሪቱ ኢኮኖሚ የሚያመነጨውን ገቢ መሰብሰብ ያልቻል ነው የምለው። አንድ ሶስት ነጥቦችን ማንሳት ይቻላል። ብዙ ነጥቦችን ማንሳት ይቻላል። ነገር ግን አንድ ሶስት መሰረታዊ ነገሮችን ማንሳት ይቻላል። የመጀመሪያው ከአገሪቱ የኢኮኖሚ መዋቅር ጋር የተያዙ ችግሮች ናቸው። ይሄ ከአገሪቱ የኢኮኖሚ መዋቅር ጋር የተያዙትን የተወሰኑትን ብንጠቅስ፣ ለምሳሌ የአንደርግራውንድ ኢኮኖሚ ወይ ደግሞ የሂቡ ኢኮኖሚን ወስደን ብናይ፣ ይሄ የአንደርግራውንድ ኢኮኖሚ ወይ የሂቡ ኢኮኖሚ የሚባለው አጠቃላይ የአገሪቱ ኢኮኖሚ ውስጥ ተደማሪ የኢኮኖሚ እንቅስቃሴ ነው። ነገር ግን ደግሞ ወደ ታክስ ስርዓቱ ስላልገቡ በጣም ሰፊ ቁጥር የአገሪቱ ገቢ የሚያሳጣ የኢኮኖሚ እንቅስቃሴ ነው። ድምር ውጤቱ ከሀገሪቱ የኢኮኖሚ እድገት ውስጥ ያለ ነገር ነው። ነገር ግን ደግሞ ወደ ታክስ ስርዓቱ ያልገባና ሰፊ የሆነ ታክስ መንግስት የሚያጣበት ሁኔታ ነው ያለው። ሁለተኛው የኛ ሀገር ኢኮኖሚ እንደምታውቁት ካሽ ቤዝድ ኢኮኖሚ ነው። ካሽ ቤዝድ ኢኮኖሚ ደግሞ ለተለያዩ የታክስ ስወራና ቅድም ስቅጥቀስ እንደነበረው ደረሰኝ ያለመቁረጥ፣ ደረሰኝ አሳንሶ መቁረጥ እና ለመሳሰሉት የሚወስድ ነው። በሌሎች ሀገሮች እንደምታውቁት ሁሉም ትራንዛክሽን ሁሉም ግብአቶች በሚባል ደረጃ በሲስተም ነው የሚደረግ፣ ዲጂታል ነው።
سو ديجيتال سلهونه يتاكسي سووراو بتام بتام يلم بايبالن بتام مينيمايزد يونه بتام تنش نو بيونه مالو كنيا غير انصار كن ي كاش بيت ايكونومي بمهونونا هولم غبيتوچ بالدرجه سو بريزو سلميهد ايهي لتاكس ماجبرورنا لدرسنجا لمقروطنا سانسو كمقروط انصار بتام بتام يتيازي نو مالسنو سلازي ليلانياو كزي انجل يمناطو غبي ايهي ي كايكونوميست ወደም ኢኮኖሚ የምናጨውን ገቢ ሙሉ በሙሉ መሰብሰብ ላይ ትልቅ ተጽዕኖ ነው ያለው ማለት ነው። ሶስተኛው የሰፕላይ ቼን ማኔጅመንት ነው። የሰፕላይ ቼን ማኔጅመንት ችግር ማለት የቅርብ ሰንሰለት ማለት ለምሳሌ ይሄውን ሙስ ከቴክኖሎጂ ጋር የሚያዝ ነው ብለን መሰል እንችላለን። ሌሎች ሀገሮች ለምሳሌ ከውጭ የሚገባው ምርት ወይ ለገበያ የሚቀርብ እቃ የጉምሩክ ላይ ዲክሌር ከተደረገበት የመጨረሻው ተጠቃሚ እስጋርስ ድርክትደስ ይታወቃል። ለምሳሌ አንድ ነጋዴ 10 እስክሪፕቶ አምጥቶ ካስተም ላይ ዲክሌር ካደረገበት ጀምሮ ያቺ 10 እስክሪፕቶ ተጠቃሚ ድርክትደስ የሚከታተሉባቸው ሲስተም አላቸው። እኛ ጋር 10ውን አምጥቶ 5ቱን በደረሰኝ 5ቱን ያደረሰኝ ቢሸጥ የሚከታተልበት የዲጂታል ወይ ደግሞ የቴክኖሎጂ ደረጃ ላይ አልደረሰም። ይሄ በራሱ ጊዜ ትልቅ የሆነ ኢኮኖሚ የሚያመነጨውን ገቢ የምናጣበት አንዱ መንገድ ነው። ሌላው እና የመጨረሻው የከረሰኝ ገቢ ያዝ ነው። ይሄም የደረሰኝ ስታንዳርድ ስርዓታችን ከሌሎች ሀገሮች ጋር በመናይበት ጊዜ በጣም በቴክኖሎጂ በስርዓቱ ያልተደገፈና ትልቅ ስራ የሚጠይቅ ነው። ሶ የደረሰኝ ስታንዳርድ ስርዓታችን ዲጂታላይዝድ ያለ መሆኑ ኢንቮይስ ያለ መሆኑ ከዚህ ማንጻር የምናጣው ገቢ በጣም ትልቅ ነው ማለት ነው። ስለዚህ ይሄ አንድ ላይ ድምሩ ስናይ አጠቃላይ ከኢኮኖሚው የምናገኘው ገቢ ገና ስራ ይፈልጋል። ያ ብቻ አይደለም ግን ይሁን የኢኮኖሚ ማዋቀርና የቴክኖሎጂ ጋር ያለው ችግር ብቻ ሳይሆን ሌሎችም ለምሳሌ ህግን የማስከበር ጠንካራ ስራዎችችን ላይ እንደዚሁ ክፍተቶች አሉ። ህግ ማስከበር የገቢዎች ስራ ብቻ አይደለም የተለያዩ አካላት የሚያገባቸው ግን አቶ ስፋይ እዚሁ ጋር ችግር ያነሱልኝ ስለሆነ ወደ ቀጣዩ ጥያቄ ስለመጡልኝ መፍትሄውንም እንዲነግሩኝ ነው። ያነሷቸው ነገሮች እንዳሉ ናቸው። ችግሩን አይደንቲፋይ አድርጋቸዋል። መልካሙ ነገር እሱ ነው። ችግሩን ማውቁ ሶ ደረሰኝ ሽያጭ ካለ ደረሰኝ ማከናወን ኮንትሮባንድ ህገወጥ ንግድ ታይዞ በሰራተኞች በኩል ደግሞ ከሙስና ጋር የሚታሙ የሚገኙ ሰራተኞች አሉ። ሁሉም ባይባል ሶ እነዚህ ሁሉ ችግሮች ካወቃቸዋቸው ተከታትሎ መፍትሄ ከመስጠት አንጻርስ ምን ስራ ሰራችሁ? እንግዲህ የቴክኖሎጂ ጋር ተያይዞ አንዱ ለነሳ የነበረው እሱ ነው። ለምሳሌ በለውጡ ከለውጡ ወዲህ የተሰሩ በጣም በርካታ ቴክኖሎጂ ለውጦች አሉ። ስቲል ቴክኖሎጂም ለምንሰራቸው ብዙ የሚቀሩ ስራዎች እንዳሉ ሆኖ ለምሳሌ አንዱ የታክስ ከፋይን የክፍያ ስርዓትን ኢታክስ ከማድረግ አንጻር ከ2012 መጨረሻ ጀምሮ ዘንድሮም እንደምታቁት የቴሌብር ክፍያን አካተን ግብር ከፋዩ በአጠቃላይ ወደ ታክስ ማዕከል መሄድ ሳያስፈልግ ካለበት ታክሳቸውን አሳውቆ የመክፈል አቅም እንዲኖራቸው ተደርጓል። ለውጥ እየታየበት ነው። ያ ኦኬ። ነገር ግን በተለይም ከድረሰኝ ጋር ተያይዞ ያለውን ችግር ከመፍታት አንጻር አሁን ያለውን የካሽ ሪጅስተር ማሽንን በመቀየር ወደ ኢንቮይስ ለማሳደግ እንደ መንግስት ሰፊ ስራ እየተሰራ ነው ያለው። ይሄ ተጠናክረን ስንሰራ አጠቃላይ ቅድም ያልኩት ከቴክኖሎጂ ጋር ተያይዞ ያለው ችግሮችን ከፈታን የዚህ የታክስ ማጭበርበሩ ላይ ያለው ችግር እየተፈታ ወደ ስርዓት ምገበበት እንደተፈጠረ አንድ ደግሞ በጣም ስፔሲፊክ ወይም አንድ ነጠላ ጉዳይ ላንሳ። ለምሳሌ የግብር አሰባሰብ ስርዓት አብዛኛው በሰው ነው የሚሰራውና አንድ ውጤት አማርቱ ከቀነሰ ጉዳይ አንዱ ነው። ለምሳሌ ግመታን ውሰድ። ግመታ አለ ብዙ ጊዜ ያጨቃጭቃል። ነጋዴዎች ራሱ ቃም ለመሸሽ ለመሰወር ያለኝ እቺ ነሽ ምናምን ብሎ ለማሳየትና ለመደራደር ሁሉ ያመቻልና በዚህ ደረጃስ ይሄ ግመታውን ነገር ወደ ቴክኖሎጂ ለመቀየርስ ስፔሲፊካሊ ምን ሰራችሁ? ያ ይሄ ነው እንግዲህ አንዱ የአጠቃላይ ኦፍ ኮርስ የፌደራል ግብር ከፋዮች የታክስ እንትናችን አጠቃላይ የኢትዮጵያ ታክስ ስርዓት ላይ ማንኛውም ግብር ከፋይ ታክስ በራሱ አሳውቆ የመክፈል ስርዓት ነው የምንከተለው ማለት ነው። ከዛ በኋላ ነው እኛ በኦዲት አንዳንዴ የወንጀል ኬዝ ካለበት ደግሞ በመንበራ ኦዲት ስራዎችን የምንሰራው ማለት ነው። ስለዚህ እንደ ሌሎች እንደ ደረጃ ሀማሩሃ ግብር ከፋዮች በግምት የምሰራ ነገር የለም። ነገር ግን ፌደራል ላይ ወደ ግምት የሚመጣው ግብር ከፋዩ አስፈላጊውን መረጃ ማቅረብ ካልቻለ ባክግራውንዱን መነሻ በማድረግ ታክስ በግምታ የሚጣልበት
سرعت نورال مالتنا نگر گنا تک آلائي يه تاكس سرعتون زمنوي كمدرگنا يه بسيستم تتقامي اندهونو كمدرگان سار لمسالي اهوني يه سرعني يهلنو سرعوت چالو اهوني يهلون يه تاكس سرعج سرعت سيك تاكس مبالون وده اي تاس لمك ايير ورمس تناتو عالقو اي تاكس مندنو اي تاس يه تاكس سرعج سرعت مالتنو تاكسن يمنا سرعج بيت سيستم مالتنو اوكي سيستم يا بتكنولوجي انت لا مالت هي تناتو عالقو ورمس تهون وده معلومات مقبب بدرجة لاي درسوال هي ناك الدمي عالقوز يه كاش ريجستر ماشينون وده انفويسن كاير اتقالا يه تاكس سرعتاتشن ዲጂታላይዝድ ካደረን ቅድም ያልናቸው ታክስን የመሰወር እንትኖች ይቀነሳል ሶ ገበያችን እንደተሻለ ይሆናል ይምል መሰለኝ የብጭርሻ ጥያቄ ላርግና የንቅናቄ ጀምራቸው ሊታወቃል ሰፊ ንቅናቄ ደራርቱ ረዳት ኮሚሽነርን ጨምሮ አምባሳደር ከማረግ ይጀምራልና የሀገር ክብር በሚል ወይም ደግሞ ግብር ለሀገር ክብር የሚልና ሌሎችም ንቅናቄዎች ያረጋቹ ነው ምን ለውጥ መጣ ጠቀሜታው ምንድነው? አመሰግናለሁ። እንግዲህ የታክስ ንቅናቄን በመለከት ለውጡ ተደማሪ ለውጥ ነው። በተለይ ገበያ አሰባሰብ ላይ ምን ጨምራላችሁ? ሱላንሳ ነው። ለውጥ ተደማሪ ለውጥ ነው። መጨረሻ ላይ የንቅናቄው ፕሮግራም ሲያልቅ ተገምግሞ ከግባችን አንፃር ምን ለውጥ አመጣን ተብሎ የሚታይ ነው። ነገር ግን አሁን ዋናው የንቅናቄው ዓላማ ግብር ለሀገር ክብር በሚል መሪ ቃል ዋናው ዓላማው የታክስና የጉምሩክ ህግ ተገዥነትን በማሳደግ ታክስና ቀረጥን በአግባቡ የሚከፍል ማህበረሰብ መፍጠር ነው። ይሄን ለማሳካት በጣም ሰፊ ግቦችን ጥለን ነው እየሰራን ያለ ነው። የመጀመሪያው ታክስና ቀረጥ ላይ እሱን ያለ መከፈል አጠቃላይ በአገር ላይ ያለው የሚያመጣው የሚያስከትለው ችግር ምንድነው ማለት ላይ ግንዛቤ መፍጠር ነው። ሁለተኛው ደግሞ ያንን መከፈል ለሀገር ኢኮኖሚ ለማህበር አጠቃላይ ደግሞ ለሀገር ለዋላዊነት ከማስከበር አንፃር የምኖረው ፋይዳ ምንድነው ማለት ላይ ግንዛቤ መፍጠር ነው። ሶስተኛው ግብ ቅድም ለመጥቀስ እንደመከርኩት የዚህ ከኮንትሮባንድና ከገወጥ ንግድ ጋር ታይዞ ያለውን ኮንትሮባንድና ገወጥ ንግድ አንደኛ የሀገር ኢኮኖሚ ላይ ሁለተኛ በሰው ጤና ላይ ሶስተኛ ደግሞ ፌር የሆነ ውድድርን ከማዛባት አንፃር ያለውን ችግር ህብረተሰቡ እንዲያቀና እዛ ላይ እንዲታገል ማድረግ ነው። ይህን ካደረግን በኋላ ቀጥሎ የሚመጣው በጣም ችግር ያለባቸውን በመለየት ህግ ማስከበር ስራን መስራት ነው። ታክስን የሚያጭበረብሩትን በመለየት በሀገሪቱ የታክስ ህግና ሌሎች ወንጀል ህጎች ተመጣጣኝ የሆነና አስተማሪ የሆነ እርምጃ መውሰድ ነው። መጨረሻ ላይ ግን ውጤቱ የሀገርን ገቢ ማሳደግ ነው። የንቅናቄው መጨረሻ ውጤት ማለት ነው። እጅግ በጣም ነው ማመሰግነው ለነሳናቸው ጥያቄዎች ምላሽ ስለሰጡን። የገቢዎች ሚኒስቴር ዴታ ኩራቶ ተስፋይ ቱሉ በምሽት እዚህ ድረስ ስለተገኙልን እጅግ በጣም ነው ማመሰግነው። መልካም ምሽት። እኔም በጣም አመሰግናለሁ። መልካም። ጫጫታ ሰልፍ ግርግር አልበዛቦትም? ቆይ አንዴ ነገሩን ቀለል ባለመልኩ እንጀምረው። ከዚህ በፊት የነዳጅ ክፍያውን ሲፈጽሙ ለሚያስተናግዱ ባለሙያ ሲቢ ብር የሚጠቀሙበትን ስልክ ቁጥር የሰሌዳ ቁጥሩንና የገንዘብ መጠን በማሳወቅ በቀላሉ ይከፍላሉ። አሁን ደግሞ አማራጩን ይበልጥ በማስፋት በሲቢ ብር መተግበሪያ ላይ ኩዊክ ፔይ የሚለውን ከመረጡ በኋላ ፊውል ፔመንት የሚለውን አማራጭ ተጠቅመው የተጠቀሱት መረጃዎች በራስዎ በመሙላት ተራው ሲደርስ የሚያስተናግዱትን ሰው ስልክ ቁጥር በማስገባት ወይም QR ኮዱን ስካን በማድረግ ብቻ በተሻለ ፍጥነት ይስተናገዳሉ። ወደ Play Store ወይም App Store በመግባት የሲቢ ብር መተግበሪያን ያውርዱ። ዘመናዊ አማራጮችን በመጠቀም ውድ ጊዜውን ይቆጥቡ። አሁን ይበልጥ ቀላል ግልግል ለቀላልና ፈጣን አገልግሎት ሲቢ ብር ምርጫዬ ነው። ሲቢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለናው እየተከታተላችሁን ስለሆነ እናመሰግናለን። በባሌ ዞን በዘንድሮ የበልግ እርሻ ዋና ዋና በሚባሉ ሰብሎች በአጠቃላይ ከ7 ሚሊዮን 100 ሺህ ኩንታል በላይ ምርት ይጠበቃል ተባለ። በመስኖ ስንዴ ልማት 2 ሚሊዮን ኩንታል ለመሰብሰብ ታቅዶ እስካሁን 1.2 ሚሊዮን በመሰብሰብ የቅዱን 86% ማሳካቱን የዞኑ ግብርና ጽፈት ቤት አስታውቋል። ዘአማኔል መንግስቱ ተጨማሪ ያለው
በዝናብ የክረምትና የበልግ ምርትን ከበጋ መስኖ ስንዴ ልማት ጋር በማቀናጀት በተሰራው ስራ ኢትዮጵያ ስንዴ ፍጆታን ከማሟላቷን ባለፈ በተያዘው በጀት አመት ለውጭ ገበያ ኤክስፖርት እንድታደርግ ማስችሏታል። ለዚህም ስኬት ሚና ካላቸው ስንዴ አምራች ያገሪቷ ክፍሎች አንዱ የባሌ ዞን ተጠቃሽ ነው። በዞኑ በአገር ፋውረዳ የመስኖ ስንዴ አምራች የሆኑት አርሶ አደር መሐመድ ሐሰን በሄክታር እስከ 120 ኩንታል ምርት እንደሚጠብቁ ይናገራሉ። በጣም የምንጠብቀው ዘንድሮ በጣም ሪካርድ እንሰብራለን ብለን ነው የምንጠብቀው። ከአንድ ሄክታር 100 እስከ 120 ድረስ እንጠብቃለን ማለት ነው። እኔ በጣም ነው ተሰማኝ፣ በጣም ደስ አለኝ። ራሳችን ኢትዮጵያ እንደዚህ ራሳችን ችለን በማስራታችን እንደዚህ በማምረታችን በጣም ነው ደስ አለኝ። በጣም በሚቀጥለውም በግለሰቡም ህብረተሰቡም በአካባቢ ያለው ከኛ ልምድ ወስዶ እንዲሰራ ማለት ነው። አሁን እንደዚህ ስላመረት ነው በሚቀጥለውም ከዚህ በላይ አመርተን ሰውንም ለማስተሰት መንግስታችንም እንደሰት ለማድረግ እንሞክራለን። ወረዳው ሌላኛው የበልግ ስንዴ አምራች የሆኑት አርሶ አደር ኢብራሂም አጂ ሁሴን ዘንድሮ በኩታ ገጠም የዘሩት ስንዴ በጥሩ ሁኔታ ላይ እንደሚገኝ ያስረዳሉ። ገለተ ረቢየም ሮብኒ ንቀጀለ ጅራ ምናይስን አገርተንኩን ሁንዲሳ ገበሬ ፈጣሪ መስገን ዘንድሮ ዝናብም በጥሩ ሁኔታ እየዘነበ ነው። ይህ የሚታየው የበልግ ስንዴ ሰብል በኩታ ገጠም የዘረናው ነው። በዚህ ባለንበት አገርፋ ወረዳ አብዛኛው አርሶ አደር የበልግ ስንዴን በኩታ ገጠም ነው የሚያርሰው። እንደምታየው አዝመራው ጥሩ ነው። የአገርፋ ወረዳ በበጋ መስኖ በሁለት ዙር እስከ 500 ሺህ ኩንታል ለመሰብሰብ ታቅዷል። እንደኛ ወረዳ ወደ 50% ቢሆን ኮንትሪቢዩሽን ሰርተናል ማለት ነው። ወደ 150 ሺህ ቢሆን ኩንታል ስንዴ ለኤክስፖርት ገበያ አቅርበናል። ሁለተኛ ዙር ገና ወደ መሰብሰቡ እየሄደ ነው ማለት ነው። በባሌ ዞን ዘንድሮ በመስኖ ስንዴ ከተዘራ ከ51 ሺህ ሄክታር መሬት 2 ሚሊዮን ኩንታል ምርት ለመሰብሰብ መቻሉ የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ ሰለሞን ዳዲ ያስረዳሉ። በዘንድሮ የመስኖ ስንዴ ልማት 50 ሺህ ሄክታር ለመዝራት አቅደን 51 ሺህ ሄክታሩን መሸፈን ችለናል። ከዚህም 2 ሚሊዮን ኩንታል ለማሰባሰብ ያቀድን ሲሆን እስካሁን የእቅዱን 86% ማሳካት ችለናል። በቅርቡ የቀረውንም እናሰባስባለን። በበልግ እርሻ ደግሞ በዋና በሚባሉ የሰብል ምርቶች በአጠቃላይ ከ7 ሚሊዮን ኩንታል በላይ ምርት ይጠበቃልን ብለዋል ምክትል ኃላፊው። ቆና አርፋሳ በዘንድሮ የበልግ እርሻ ዋና ዋና ከሚባሉ ሰብሎች 7 ሚሊዮን 157 ሺህ ኩንታል ምርት የምንጠብቅ ሲሆን ከዚህ ውስጥ ደግሞ ስንዴ 4 ሚሊዮን 652 ሺህ ኩንታል እናገኛለን ብለን አቅደናል። በባለፈው የካቲት ወር ነበረ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በባሌ ዞን በመገኘት በበጋ መስኖ የለማ ስንዴን ኤክስፖርት የማድረግ መርሃ ግብር ያስጀመሩት። በመርሃ ግብሩም የኦሮሚያ ክልል በተያዘው በጀት ዓመት 1.2 ሚሊዮን ሄክታር መሬትን በበጋ መስኖ ለማልማት ወደ ስራ መገባቱን አስታውቋል። ከዚህ ውስጥም 10 ሚሊዮን ኩንታሉ ወደ ለውጭ ገበያ ኤክስፖርት የሚደረግ ነው ተብሏል። ለተናገረው ዘገባ ዛማኒል መንግስቱ ነኝ ከባሌ ዞን። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ እድል ይፈጠራል። ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። አሁን በደረሰን መረጃ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለመላው ሙስሊም ማህበረሰብ ወቅታዊ ጉዳይን አስመልክቶ መግለጫ ሰጥቷል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኦሮሚያ ክልላዊ መንግስት በሸገር ከተማ አስተዳደር የፈረሱ 19 መስጂዶችን አስመልክቶ ግንቦት 19 2015 ባደረገው አስቸኳይ ስብሰባ በጉዳዩ ዙሪያ በሰፊው በመወያየት ውሳኔ ማሳለፉም ይታወቃል። ይኸውም አንደኛ ከፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት፣ ከኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤትና ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የተውጣጡ 9 አባላት ያሉት ኮሚቴ ማዋቀሩ የሚታወቅ ነው። ሁለተኛ ጠቅላይ ምክር ቤታችን በተዋቀረው ኮሚቴ አማካኝነት ከፌዴራል መንግስት ከፍተኛ አመራሮች ጋር በተጠናከረ ሁኔታ እየተወያየ መሆኑን ህዝበ ሙስሊሙ እንዲገነዘብ እናሳውቃለን። ይህን ተከትሎ
مهابرة سباتشن يجمّرون ويّت اللبات سكم ميغن بتقسن دي تبابك سوسنيا يورو ميامن قس كوميونيكيشن بيرو يطاو مغلج عفزو مسلمون مهابرة سب يمّايمت انسلونا تقلاي ميكروبيتاتشن يمّايك أبرمهنونم انجلس عالن عراتنيا بهون وقت يتكستون يمسجدوش مفرس كلاي بتكسوتون يتاوش لمفتات تراتي يترقى باللبتون يتا عندن لاكالات قد داون لپوليتكا لاماتشو بتك اميالا مادرق يوكرو سلونا إذ بمسلمو إهين بمجنزب علاماتشو بمطفو غونون دايت تقوم بتسسلامونا تناكرو يتقلاي مكربيتا چونساني اندي تبابك إيات أيكن كندزي حاينات چگرو چراسونا تقوامو چون دي كلاكل بتلم مدوچ آنتنا اسلاماوي آدب بتلا بسملكو كمان نيوم هگو تنكسكاسي تقو تبو يتقلاي مكربيتونا يزت انيون كوميتيو تيتن دي تبابك انتا يكالن كمبو تهارات هلتشي عصر عمست عمت عمرات በተመሳሳይ ከአዲስ አበባ ከተማ ስልምና ጉዳዮች ከፍተኛ ምክር ቤት የተላለፈ መልእክትም አለ። የከተማችን ህዝብ ሙስሊም የነገን ጁማአ በሰላም እንዲያሳልፍ የተላለፈ ጥሪ። ህዝብ ሙስሊሙ ከዚህ ቀደም ሃይማኖታዊ መብቱን ለማስከበር ብሎም በሀገር ደረጃ ለተደረገው የሥርዓት ለውጥ ፈርቀዳጅ በመሆን ደከመኝ ሰለችን ሳይል ቀድሞ የነበረውን አምባገነን ሥርዓት ለመለወጥ ፊታውራሪ በመሆን ታግሏል። የስራት ለውጥ ከተስተዋለ ወዲህ በተለይ በጠቅላይ ሚኒስትራችን በክቡር ዶክተር አብይ አህመድ አሊ የሚመራው የሀገራችን መንግስት ለህዝብ ሙስሊሙ ቀድሞ የነበሩ የሃይማኖት መብት ረገጣዎች እንዲቀንሱ ህዝባችን ከመንግስት ጋር የነበረው ግንኙነት እንዲሻሻል ማህበረሰባችን ለሌሎች መጠቀሚያ እንዳይሆን በማድረግ መንግስቱ ኃላፊነቱን በመወጣት በመሪ ድርጅቱ ስር እንዲጠለል አሳስቦ ማበርክቷል። መንግስቱም ህዝብ ሙስሊሙ ሲጠይቃቸው ከነበሩ ጥያቄዎች መካከል ተቋሙን በአዋጅ ማቋቋም መብት ኮሌጅ ንጻይ ባንክ አገልግሎት የእምነት ተቋማት ቦታዎችን በህጋዊ መልኩ የማግኘት መብት በማመቻቸት ዘርፈ ብዙ ፋይዳዎችንም አበርክቷል። ከላይ በጥቂቱ የተጠቀሱ ፋይዳዎች ለምን ለሙስሊሙ ማህበረሰብ እንደ ዜጋ ተበረከተለት ለምን ተጠቃሚ ሆነ የሚሉ በእምነቱ ላይ የውስጥ ላቻ ያነገቡ የግል ፍላጎት ያላቸው ድብቅ የፖለቲካ አስተሳሰባቸው ለማሳካት እንዲሁም ሙስሊሙ ማህበረሰብ ተቃሚነቱ ከጎላ ሰላሙን ከተጎናጸፈ ማየትን የማይችል መስማትን የማይወዱ አካላት ለተቀን በመስራት ማህበረሰባችንን ከመንግስት ለመነጠል እየሰሩም ይገኛሉ። በኦሮሚያ ብሔራዊ ክልላዊ መንግስት በሸገር ከተማ ወይም ሸገር ሲቲ የመስጂድ ፈረሳ ጋር በተያያዘ ማህበረሰባችን ያቀረበውን ህገ መንግስታዊ መብት ጥያቄዎች ማለትም የመስጂድ ፈረሳው ሙሉ በሙሉ እንዲቆም የፈረሱትን መስጂዶች ወደ ቀድሞ ቦታቸው እንዲመለስ መሪ ድርጅታችን መجلس 9 አባላት ያሉት ኮሚቴ በማቋቋም በጉዳዩ ዙሪያ ውይይት በተለያዩ ደረጃዎች ከመገኘ የመንግስት አካላት ጋር ያደረገም ይገኛል። በመሆኑም መንግስትም የፍትህን መጓደል የጥያቄውን አሳሳቢነት በሸገር ሲቲ አስተዳደር በውይይት ላይ ለተመሰረተና አካሄድ ከግንዛቤ በማስገባት ለተከስተው የመብት ጥሰት ፍትህ የማስፈሚናውን በአፋጣኝ እንደሚወጣ ተስፋ እናደርጋለን። በመጨረሻ ህዝባችን ኮሚቴ ድረሰበትን ስካሳውቀን ድረስ ውጤቱን በትግስና በዱዓ እንዲጠባበቅ ጥሪያችን ያቀረብን የነገ ጁማአ ሰላት የከተማችን ሙስሊሞች በሁሉ መስጊዶች በሰላም ሰግደው ወደ ቤቱ በሰላም እንዲመለስ መልእክታችን ያሰላልፈን በከተማችን የሚገኙ ኢማሞች በሰላምና በትግስ ዙሪያ የጁማአ ኹጥባ እንዲያድርጉም እናሳስባለን። መንግስትም ጉዳዩን በፍጥነት ልባት እንዲሰጥና ከጉዳዩ ጋር በተያያዘ በእስር ላይ የሚገኙ ዜጎች ከእስርም እንዲለቅ አጥብቀን እንጠይቃለን። የአዲስ አበባ ከተማ ሰላምና ጉዳዮች ከፍተኛ ምክር ቤት ይህ በእንዲህ እንዳለ የከተማዋን ሰላምና ደህንነት ለማስጠበቅ መላው ጸጥታ ኃይል ትኩረት ሰጥቶ እየሰራ መሆኑን የአዲስ አበባ ፖሊስ አስታውቋል። አዲስ አበባ ከተማ ላይ ግጭት እንዲፈጠር በማድረግ የፖለቲካ አጀንዳቸውና ፍላጎታቸውን ለማስፈጸም የሚንቀሳቀሱ ኃይሎች በተለያዩ ጊዜያት ያደረጓቸው ሙከራዎች በጸጥታ ኃይልና በከተማችን ነዋሪዎች እንዲከሽፉም ተደርጓል። እነዚህ ኃይሎች በራሳቸው አቅም ግጭት የመፍጠር ፍላጎታቸው ሳይሳካ ሲቀር ህዝቡ የሚያነሳቸው ጥያቄዎች ጣልቃ በመግባትና ሰላማዊ የህዝብ ጥያቄ ወደ ኃይል ተግባር እንዲቀየር በማድረግ ሊጠቀሙ እንደሚፈልጉ የሚያሳዩ መረጃዎችም ተገኝተዋል። መላ የከተማችን ነዋሪ የነዚህ ጸረ ሰላም ኃይሎች መጠቀሚያ እንዳይሆን ያሳሰበው የአዲስ አበባ ፖሊስ የህዝቡንና ከተማዋን ሰላምና ደህንነት ለማስጠበቅ ከሌሎች የጸጥታ አካላት ጋር ተቀናጅቶ እየሰራ መሆኑን ገልጿል። ግንቦት 18 ቀን 2015 ዓ.ም ተመረተ የአርብ የጁማአ ጸሎት መጠናቀቅን ተከትሎ በታላቁ አንዋር መስጂድና በመርካቶ ዙሪያ በተፈጠረ ግጭት የሁለት ሰዎች ህይወት ማለፉንና በርካታ የጸጥታ አካላትን ጨምሮ በሌሎች ሰዎች ላይ የአካል ጉዳት መድረሱን ያስታወሰው የአዲስ አበባ ፖሊስ ምንም አይነት ጥያቄ ሲኖር በህጋዊና ሰላማዊ መንገድ ብቻ ማቅረብና ለጸረ ሰላም ኃይሎችም አጀንዳና ፍላጎት መሳካት ምቹ ሁኔታዎች እንዳይፈጠሩ ሙስሊሙ ማህበረሰቡን ጨምሮ
መላው የከተማችን ነዋሪዎች አስፈላጊውን ትብብር ሊያደርጉ ይገባል ብለዋል። ሰሞኑን በተከሰተው ችግርም ሆነ ህዝበ ሙስሊም በሚያነሳቸው ጥያቄዎች ዙሪያ ከሚመለከታቸው አካላትና ከእምነቱ አባቶች ጋር የመነጋገር ስራዎች ተጀምሯል ያለው የአዲስ አበባ ፖሊስ ነገ በሚኖረው የጁማ ጸሎት ላይ በየመስጊዶች የሚገኙ መላው የእምነቱ ተከታዮችም ለጸጥታ አካላት አስፈላጊውን ትብብር በማድረግ ጸሎታቸውን ካደረሱ በኋላ ወደ የመጡበት በሚመለሱበት ወቅት ኢስላም ማለት ሰላም መሆኑን በተግባር ሊያሳዩ እንደሚገባም አመልክቷል። ነገ የሚኖረው የአርብ ጁማ ጸሎት በሰላም እንዲጠናቀቅ መላው የጸጥታ አካላት አስፈላጊውን ጥበቃ የሚያደርጉ ሲሆን ግን ለማስከበር በሚከራወኑ ተግባራት ህዝበ ሙስሊሙና መላው የከተማችን ነዋሪ ተገቢውን ትብብር እንዲያደርግ የአዲስ አበባ ፖሊስ ጥሪውን አቅርቧል። በዚህ ወደ ውጭ ዜና እናልፋለን። የብሪክስ ምረት አባል ሀገራት በምዕራባውያን የበላይነት የሚዘወረውን የንግድ እንቅስቃሴ ሚዛን ለማስጠበቅ ሁነኛ አማራጭ እየሆነ መምጣታቸውን የምጣኔ ሀብት ተንታኞች ይገልጻሉ። የብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ጥምረት የሆነው ብሪክስ ከሀገራት ጋር የፈጠሩት የምጣኔ ሀብት ጥምረት የተዛባውን ዓለም አቀፍ የጂኦፖለቲካል የኃይል አሰላለፍ ለማስጠበቅ እየሰሩ መሆኑን ምሁራኑ ገልጸዋል። ራጁ መሐመድ ትንታኔ አዘጋጅተዋል። The acronym BRIC was coined in 2001 by Goldman Sachs. እንግሊዛዊው የመጣኔ ሀብት ምሁር ጂም ኦኔል ብራዚል፣ ሩሲያ፣ ህንድና ቻይና በመጻረ ቃል BRIC የሚላቸው ሀገራት አሉ። ከ50 አመታት በኋላ የዓለምን መጣኔ ሀብት የበላይነት ይቆጣጠራሉ ሲሉ በፈረንጆቹ 2001 ጎልድማን ሳቸስ በተሰኘ ተቀማጭነቱ ኒውዮርክ ከተማ በሆነው የአሜሪካ ሁለገብ ኢንቨስትመንት ባንክ ድረገጽ ላይ ባስነበቡት ጽሑፍ ትንቢት መሳይ አስተያየት ሰጡ። ይህን ተከትሎ ፕሮፌሰር ጂም ኦኔል አፎን በማረን ያዘው ይመስል ከአምስት ዓመታት በኋላ ለተመድ ጉባኤ አሜሪካ ኒውዮርክ የገቡት የብራዚል፣ ሩሲያ፣ ህንድና ቻይና ውጭ ጉዳይ ሚኒስትሮች ለምን ኢኮኖሚያዊ ጥምረት አንመሰረትም ሲሉ በዝግ መከሩ። ኒውዮርክ ከተማ ሀሳቡ ተነስቶ እዛው አብሲቱ የተጣለው ብሪክ በፈረንጆች 2009 በሩሲያ ካትንበርግ ከተማ በሀገራቱ መሪዎች ጉባኤ ተመስርቷል። በቻይና ግብዣ ህብረቱን ደቡብ አፍሪካ በ2010 ስትቀላቀል ብሪክ የተሰኘው ስም ሊፈጠር ችሏል። Brazil, Russia, India, China, and South Africa form the intergovernmental organization known as BRICS. 6.7 በመቶ የዓለማችን የቆዳ ስፋት የሚሸፍኑት የብሪክስ አባል ሀገራት 41.5 በመቶ የዓለምን ህዝብ በጉያቸው ይዘዋል። ዛሬ ላይ 25 በመቶ የዓለም ኢኮኖሚ የ25 ትሪሊዮን ዓመታዊ ባለቤት ሆነዋል። 17 በመቶ የዓለም ንግድ ደግሞ በእጃቸው ነው። በእርሶ ሀሳብ መነሻ የተመሰረተውን የብሪክስ አገራትን የ20 ዓመት ጉዞ እንዴት ይቃኙታል ሲል ሲጂቴን ለፕሮፌሰር ጂም ኦኔል ጥያቄ አቅርቦ ይህን ብለዋል። ግሩፕ ኮሌክቲቭሊ አገራቱ ከ19 ዓመታት በፊት ከነበራቸው ኢኮኖሚ በአራት እጥፍ አድገዋል። ቻይና በምጣኔ ሀብቱ ሁሉንም አባል ሀገራት እየመራች ትገኛለች። ከብሪክስ አባላት ቻይናና ህንድ በመካከላቸው ያለውን ምጣኔ ሀብታዊ ሽኩቻ ከፈቱ ህብረቱ የዓለምን ኢኮኖሚ በበላይነት ይቆጣጠራል። የብሪክስ ሀገራት መሰረተ ልማትን በአባል ሀገራትና በታዳጊ ሀገሮች ለማስፋፋት በ100 ቢሊዮን ዶላር መነሻ ካፒታልና 100 ቢሊዮን ዶላር ተቀማጭ በምዕራባውያኑ የዘመን ቀመር 2015 የብሪክስ ልማት ባንክን አቋቁሟል። በቅርቡም የዶላር የበላይነት እንዲያከትም ስለ የጋራ ገንዘብ ኖት ሲመክሩ የራሳቸውን የገንዘብ ማዘዋወሪያ ስርዓትም አስተዋውቋል። በምዕራባውያንና አፍቃሪ ምዕራባውያን በሚዘወሩት የዓለም የገንዘብ ድርጅት IMF እና የዓለም ባንክ በዕዳ ምጣኔ ሀብታቸው ለታመመባቸው ታዳጊ ሀገራት ብሪክስ ልማት ባንክ ፈውስ እንደሚሆን ተነግሮለታል። በቻይና አፍሪካ ግንኙነት ላይ ጥናት የሚያካሂዱት ቻርለስ ኦኑናጁ የቻይና ጥናት ማዕከል ዳይሬክተር ናቸው። ለሲቢኤስሲ ኢንተርናሽናል ይህን ተናግረዋል። ብሪክስ represent a framework of new opportunity. ዓለም ኢፍትሃዊ አመራር ስልት እየገጠማት ነው። ብሪክስ ይህንን ለማስተካከል ጥሩ አማራጭ እየሆነ መጥቷል። ተቀማጭነቱን አሜሪካ ያደረገው ካውንስል ኦን ፎሬን ሪሌሽን ድርጅት የዓለም አቀፍ ፖለቲካዊ ኢኮኖሚ ባልደረባ ዞን ጉያን ዞይ የቡድን 7 አባል አገራት 44 በመቶ የዓለም ምጣኔ ሀብትና 10 በመቶ የዓለማችን ህዝብ መኖሪያ ሆነው ዓለምን ማስተዳደራቸው ትክክል አይደለም ስትል ታስረዳለች። You do see BRICS members consider themselves የብሪክስ አባል ሀገራት የዓለም አስተዳደር ስርዓት መሪዎች አድርገው ራሳቸውን እየቆጠሩ ይገኛል። የዚህ አካሄድ መጨረሻ ደግሞ አሁን ያለውን የዓለም የሀያላን አስተዳደር ለመተካት ያለመ ነው።
ከፈረንጆቹ 2013 ወዲህ የብሪክስ አባል አገራት ያልሆኑ አገራት በአመታዊ የብሪክስ ጉባኤ ላይ እንዲጋበዙ መደረጉ ህብረቱ የበረካታ መሪዎችን ቀልብ ለማግኘት አስችሎታል። በቅርቡም 19 አገራት የብሪክስ ህብረትን ለመቀላቀል ፍላጎታቸውን ሲገልጹ ኢራን፣ አልጄሪያ እና አርጀንቲና ዋነኞቹ ናቸው። ከፖለቲካዊ ወሬ ይልቅ በዘላቂ ልማትና መሰረተ ልማት ላይ የሚያተኩረው የብሪክስ አገራት ጉባኤ በየአመቱ በየተራ ይስተናገዳል። ዘንድሮ በነሐሴ ወር ደቡብ አፍሪካ የብሪክስ ጉባኤን ታስተናግዳለች። የብሪክስ የምጣኔ ሀብትና ልማት ህብረት ፖለቲካዊ ጡንቻው ፈርጥሞ ያለማስተዳደር ከምዕራቡ ዓለም እጅ ይወጣ ይሆን የዘመን ጥያቄ ሆኖ ቀርቷል። ከኢትዮጵያ ቴሌቪዥን ኢቲቪ 57 አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም ደሩ።